Bakalım ne olursa. እንዴት ሰነበታችሁ? እንዴት ከረማችሁ? ያልኩ የዛሬውን ፕሮግራም ጀምራለሁ። እንደሚታወቀው ከሁለት ቀን በፊት ተገናኝተን ነበር። አሪፍ ቆይታም እንደሳለፍን ያው በቪዲዮ ኮሜንት ላይ ተመልክተናል። ሰጣችሁ ፍቅር ከልብም ዘግናለሁ። ምን ጊዜም ደግሞ እንደምላችሁ ለዚህ ቻናል አዲስ ለሆናችሁ ታች የምትገኙ ሰብስክራይብ ምትሏን በተን እንዴት ነው የምታረጉት? ዝግጁ በመሆን አንድ ሁለት ሶስት በማድረግ የዚህ ቤተሰብ አባሪ ሆኖ ዛሬ እንደምታዩት ትንሽ ጨለምለም ብሏል። እኛ ጋር አሁን ከሌሊቱ 8 ሰዓት ነው። እናንተም በዚህ ሰዓት ምን ታረጋላችሁ? አንተ ማጥኛም ለምትሉኝ ሰዎች ካላችሁ እንደምታውቁት አዲሱን ኦንላይን ስቶር በከሁለት ቀን በፊት ነው ሳሪያው አለው። ዛሬ ማርኬቲንግ እና ለነገዎች እየሰራው ነበር። ዋናው ምክንያት ያ ነው። ግን የሆነ ነገር እያደረኩ እንዳጋጣሚ የሆነ ነገር አሳቤ ላይ በቃላችሁ ተቃላችሁ እንደምታውቁት ባሳለፍናችሁ ቪዲዮዎች ውስጥ በሙሉ ማለት ይችላል ማይ ነበርች ላይ ስትጫወትብኝ ስትሳለቅብኝ ስታስቀብኝ የነበረችውና እስቲ ዛሬ ደግሞ ለምንድነው የኔ ተራ ማይመጣ ሁሌ እሷ እኔ ስጨቆን እኔ ስበደል ነው እንደምኖረው በቃ ብዬ በቃ በራሴ ላይ ወይ ወኔ አብዝቼ ቆርጬ ተነስቻለሁ ዛሬ እስቲ ሐሳቤን ልገራችሁ አይ ዶንት ኖ እንደሚሳካና እንደማይሳካ ግን ሆፕፉሊ ይሳካል ብዬ ተስፋ አደርጋለሁ ባይሳካ እንኳን የሆነ ግሬታን ፈጠሬ ማለፍ ይችላል ብዬ አስባለሁ ስሙኝላችሁ ዛሬ ሐሳቤ እንግዲህ የሆነው ምንድነው እንደምታውቁት አሁን 8 ሰዓት ነው ይሄን ካወራ በኋላ 30 ዘመን ወሬ ልብሴን ቀይራለሁ ዋናው ኤድበት ከደሙ ምንድነው ቀይሬ ልብሴን ውጪ ውዬ ወይንም ውጪ ጨፍሬ ወይንም ውጪ ወረጋ አድርጌ እንደመጣው አስመስዬ እንደ አዲስ ሰው አንቆቁጭ ይገባለሁ ሐሳብ ያርገባችኋል በሬት ስንሳለ ያስቡት ባላችሁ ሸቅ ብሎ ለብሶ ፈታ ብሎ ደስተኛ ሆኖ ስንሳለ አንቆቁጭ ሲገባ ኢማጂን አጉት ይፈጠርባችሁ በቃ አሁን ባለትዳር ሆናችሁ ኢማጂን አጉት የሚሰማችሁ ስሜት እንግዲህ መገመት አያቅተኝም ለሊት ተነስቻው ለምሳሌ ማይፋ ብላ ሜካፕ ተቀብታ ባጅር ቀሚስ እና ኮንቺ ውስጥ ልቤ ነው ትርክክ የሚለውና እስቲ ሷ ምን ትላለች ኮንቺ ለብሼ እመጣለሁ ፋ ብዬ ወሳነግሽ ወጣ ተንትሽ ነበርና ብዬ ነው በቃ ዝም ብዬ ኢግኖር ጌት ምገባው እንደገባው ግን በቃ እሷን ለማውራት ካወራችኝ አወራለሁ አይ ዶንት ችግሩ ግን ያ ነው ካወራችኝ እንግዲህ አላቅም ይፈጠው ነገርና ዋናው ሐሳቤ ያ ነው ከዛ በኋላ ከቀጠለ እስከ ጧት ድረስ ነው ያሰቁት ጧት ላይም እንግዲህ የባናና ብረን ነው የምናደርሰው እዛንም እንደምጠይቀኝ የሚሰማትን ነገር ገምታለሁ ቪዲዮን በዛ ሌላ ደግሞ ያሰቁት ምንድነው አሁን ይመጣል አሁን ሶጣ በዛ ቪዲዮን ልሰራ ሶጣ ባይዘበል ሆኖ ልሰራ ሶጣ መኪናው ገይደና የኢባና መቀመጫ ካርሲቱን አውጣውና ቋራ አስቀምጣለሁ ደሞ ዳጋጣሚ ሆኖ ሰሞኑን ኦንላይን ጉግል ላይ ሳገላብጥ ሚስት ላይ የሚማገጡ ወንዶች አንደኛው ምልክቱ ከመቶ አንዱ ምልክት ምንድነው ካርሲት ካለ ካርሲቱን ያወጣል ሜካፕ ውስጥ ሎሽን ምናምን ዳይፐር ካለ እሱም ያጸዳል ለምትቶ ሌላ ከመት ለሚያስገባ መኪና ውስጥ ቤተሰብ እንዳለው ልጅ እንዳለው እንዳያስታውቅ ያደርጋል አሁን እዚህ አጥቃላችሁ ፐርፌክት እሱን እንግዲህ አሁን አይ ዶንት ኖ ቪዲዮ እንደምትላላ ግን ከቀጠለ ሐሳቤን እስከ ጧት ድረስ ለማድረግ ያሰብኩትና አሁን በዛው ሲሄድ የመኪናው ካርስ ታወጣለው መኪና ውስጥ ያሉት ዳይፐሮች ሎሽኖች እና ምን አሉ
ስናኮች ምናምን አሉ፣ ኢቫና ቀው ታብሌት ምናምን አለ ሶስትና እነዛን ተርገሪ ኳን አስቀብራሉና ፈዋት ኢቫናስ ናደርስ ካርስቱ ኳላ ከሰጋብሪ ነውጣውና ለምን ገባ ካርስቱ ምናምን ይለው ነገር ራሷን ጠይቀው። እኔ ግን ምንም አልመለሰም። ለነገሩ በቆመ ካሜራ ያስፈልገው አይደል? ያ ለይታ ያነገም ሳስለፈለኩ ነው የዘምሳት ቪዲዮ ተካተሉ እንዳቻለ ባይ a few minutes later yeah ሁላችሁም ተመልሼ መጥቻለሁ። ምንም እንደዚህ አድርጌ ስገባ አውዲዮ ምን አራው እንደዚህ ቺክ ያ ቆየኛው እዛ ቲቪ ጋር አቋርጠው ስለ ከዚህ አሁን ችግር ታይታል ሰባብትልስ ሳንኮኮር ሰባብትልይ ጋንን እንደመጣን በዚህ ጻይ አልመስልም አረ ወቆሙ ካራኝ ነው ስታይ በቃ ወጁ ተዛምት ይመጣ እና ከደም እንደነገርኳችሁ የመኪናውን ካርስ ታውጣዋለሁ። ያ እሷ ላይ ጥርጣሬ እንዲፈጥርባት ያረጋታል። ያ ወርዶስ ለማያቅ የመኪና ወንበር እንዴት እንደሆነ ይወት ቅርጽ ይዟል። ሌዘሩ ሊቀደድ ነው። የዳቦ ምን ምን ይሁን ፈረቀዋል። አሁን ተራረዝምባቾ ነው እንጂ ፈረቀውና በቃ አስደጀ ሆን ብዬ እንዳረኩት ነው ማረገው። ይሁን ያው መስክር ያው ወርዶ ያቀ ያ ቆራስከ
ነውና A few minutes later. Kolak bagul askıba.
ማታ ኳላስ ገብቶ ነበር ማታ ለዛ ነው ካይራሳል ምንድን ነው ከባር ነገር አይደለም አይደለም ያልኩኩ ካርሲት የሚያስነሳ ነገር ምን አግኝተክ ነው እንደዚህ ያነሳው ማለት ነው ማን አለና ነው ያ ሁሉ ሰው እንደዚህ ካርሲት የሚያስነሳ ማታ ማታ ረብስ ይመለስ ነበር ከዘን ማን ናቸው የነበሩ ተስረዳኛ ይመልሳ ለግኝም ኩ ማታ ይወራንጭ አንጭ ጭንቅ ይወራ ነው ባለ እንዴ ካርሲት አስነስተህ ምትይለው ማን አለና A few minutes later. Kadim Evanas daral sigarasut video endemitay na endemaytay. Gudey adello. Sun sagara burna magaw. Ahun gen ahun ellenibtu nita gen. Assam gebtarash mentabe teni biroyni yallot skaw minim alawranam. Gen beziu qattalen gen assam takorfalech annawaram. Ye video mahasab selamaysaka. የሐሳብ ለውጥ አለ ተሰቁት እኔ ሷራሷ ምልታናግሬ ነበር የመሰለኝ አሁን ግን ሳይው ግን ራሷ ምልታናግሬ ምን ፍቃደኛ ማደረለችምና አሁን ሐሳቤ ምንድነው ሳሎን ላይ ካሜራውን አስተካክለውና እሷን ጠርቼ ለማዋራት ማዋራሽ ነገር አለ ብዬ ለማዋራት ነው አሁን ውጪ ነው ያዋራቸው አሉት በረንዳ ላይ ያለሁት አሁን ልግባና ካሜራውን አስተካክለውና እስቲ ጠርቻ ደግሞ እስቲ እናያለን እንትና በነበረው ነገር ደስኛ አልነበርሽም ከዛ በኋላ ጧትም ሰላም አልነበረም ለዛ ሁሉ እንድንማከር ፈልጋለሁ ነኝ ለጥቀይ ከመጥመ እህ ስቴክ ምን ሰርመለስከልኝ ምን እንደምን ፈከረ ችግር አለ እህ ማንኪ በቃ ውስጥ የሚያስጨንቅ ነገሮች አሉ እንድናወራ ብንፈልገው ነገር ምን ማለት ነው እንደናወራ የምፈልገው ነገር ማለት አንዴ እንደናወራ የምፈልገው ነገር በቃ ስለኛ ግንኙነት አሁን ማታም እንዳይሽው ወጣ ብለሽ ነበር ቆይ ማታ ቶስቲ እንዴ መልስኩስ ጀመር አልመለስክልኝም ማታ ምንም ሳትናገር በረል ተነስተህ ሄድክ ሁለተኛ ደግሞ ካርሲቱን አንስተ ነበር ማታ ለኔ ጥያቄ የሆነብኝ ነገር አለ ያልተመለሰልኝ ማለት ነው ያልገባኝም ለኔ መመለስ ብቻ አልነበረብኝ ግን አልመለስክልኝም ካርሲቱ ላይ ስትሃዋል ማታ በምን ሰዓት እንደወጣ አላውቅም እና የመለስከው መልስ ደግሞ እንዳልቀሰቅስሽ ነው ኦልሬዲ ቀስቅሰኝ የለ እንዴ መጀመሪያህን አግረት መውጣት ይችላል ከዛ ደግሞ ለምን ካርሲቶቹ ማንሳት አስፈለገ ትምህርት ቤት አደርሳት አልጅቷን ትምህርት ቤት አደርሳት ምን ያስቀምጫት ልሄድ ነው እንዶ ችግሩ አንድ አሁን በቃ ይሆን ትክክለኛ ነገር እንዳወራሽ ፈልጋለሁ አንድ በተለይ አሁን ማታ አሹሽ ነገር የለም ጓደኞች ጋር ነበርኩ ወንበሩን እንደሚወጣው ደግሞ ሰው ከተቀመጠበት ነው አሁን ቢሄን አስቤ እና ሰው እሺ ታዲያ ሰው በሩ ሳይከፈት ነው እንደዋለው ለሎክ የተደረገ በር ነው ግዴታ መክፈት አለብህ እንዴት አልተከፈተም ሰው የሚገባ ከሆነ ከገባ ለምን አልተከፈተም ካርሲቱ ብቻ ተነስተዋል አይ እንደጋጣሚ አልገባም እንኳን አሳው እና ጭራሽ ሰው እንደማይ ሳይመጣ ነው ያነሳው ማለት ነው እንዴ ምን መስል ነገር አትስራ አታውራ እሺ
ችግር የለም እሱን በኋላ እናወራለን። ኦኬ እሺ ከቤት ስለምን ወጣክ በዛ ሰዓት? እኮ ለዛ እኮ ነው አሁን ላዋራሽ የፈለኩት። መጀመሪያ ስሚ። አይ ያልከው ምክንያት ምንድን ነው? ጓደኞች ይጠሩኝ ሄድኩኝ አለ። ጓደኞች ይጠሩኝ ካልክ አንተ በዛ በሌሊት ደበረኝ ማለት ምን ማለት ነው? ሰው በሌሊት በሚተኛበት ሰዓት ደበረኝ። አንተ ያለ ፕሮግራምን እንትሄደው አንተ በግና እንዴ ተነስተ ና ስትባል ተነስተ ብትሄደው ሰው ነው እንደሚመራክ? ተደምጫለሽ ለምጠራሽ አለ። እነሱ ፕሮግራም አላቸው አለ። እኮ ላዋራሽ ቆይ ለምን እንደሆነ የሚለው ነው መጀመሪያ ስሜት ነው። አሁን ማውራት የፈለኩት ስለወጣውበት ስለ ካርሲቱ አይደለም ማውራት የፈለኩት። በቃ ስለኛ እየተፈጠረ ያለው ነገር ነው። ቆይ ምን እየተፈጠረ ነገር አለ? ስሚኛ ሰላም ነበር ከዛ ፊት ቁስ ወፋ አርገናል 2 ሰዓት ላይ። ለምን አሰሚኝ? ለምን እንደሆነ አላውቅም። ራሴን በጣም ጠይቄዋለሁ። ራሴን በጣም ወቅሼዋለሁ። አሁን እኮ አንቺ ችግር አለብሽ እኮ አለም ግን በቃ ችግሩ እኔ ጋር ነው ያለው። ግን እንዴት እንደምቀርፈው በጣም ጨንቆኛል። እኔ በጣም በቃ በጣም እያስጨነቀኝ ነው። ውጪ ነው የሚያምረኝ። ምን ማለት ነው ውጪ ነው የሚያምረኝ? ተወራ ታቅም እንዴ? በቃ ቤቴ አስጠልቶኛል ሳይሆን በቃ ቤቴ መሆን ፍላጎቴ በጣም ቀንሷል። በቃ ውጪ ነው የሚያምረኝ ጓደኛዬ። በቃ ሌላ ሰው ነው ጋር መሆን ፈልጋለሁ። ውጪ ነው የሚያምረኝ ሌላ ሰው ነው የሚያምረኝ ያልከው? የሚያምረኝ አልገባሽም። አሁን አልተረዳሽኝም። ሌላ ሰው ነው የሚያምረኝ ስልሽ በቃ ውጪ ወጥቼ ከሰው ጋር መሆን ፈልጋለሁ። በቃ በጣም ቤት ውስጥ ለረጅም ጊዜ ስላሳለፍን ጭንቀቱም ቤት ማስተዳደሩም ምናምን በቃ ከኔ ጋር ሌላ አልቻለም መሰለኝ። በጣም እያስጨነቀኝ ነው። ይሄ ደግሞ ብዙ ቤት ያለ ነገር ነው መሰለኝ አላውቅም። ብዙ አንቺ ከመዋራት በፊት ብዙ ነገሮችን አድርጌያለሁ። ሪሰርችም ሰርቻለሁ። ሰዎችን መጠየቅ ሞክሬያለሁ። ብዙ ጊዜ እንደዚህ በወጣት ትዳር ውስጥ የሚያጋጥም ነገር ነው የሚል ነው ምላሽ ያገኙት ከአብዛኞቹ። እና አብዛኛውም በወጣትነት የሚመሰረት ትዳር በዚህ ምክንያት የሚፈርሰው ነው የሚሉት። ግን እኔ ትዳሬን አልጠላውም። ልጅ አለኝ። አዲስ ልጅም እየመጣ ነው። ከምንም በላይ እሱን ታስብ ኖሮማ እንደዚህ አትልም ነበረ። አሁን እኮ እንዲመልሽ እኮ እንድታገዙ እኮ ፍላጎትህ እኮ ሌላ ነገር እንደሆነ እየተናገርክ ነው ያለኸው እንዴ? እኔ አሁን ምን እንዳደርግ ነው የምፈልገው? እሺ ምን ድረዳ ነው የምትፈልገው? ተማክሬ ነው እንጂ እንዴ ምንም ተማክሬ የምትፈልጋቸው ነገሮች ተናገርክ። ከዛ በኋላ ደግሞ ተማክሬ ነው የምፈልገው ትላለህ እንዴ? እሺ በምን ድረዳ ነው የምትፈልገው? ግራ ገብቶኛል ሳይሆን በቃ ብትጨቃጨቅኝ የባስ በቃ በጣም ነገሮች ግራ ያጋቡኛል። በቃ ማገዝ ማለት አንድ ሰው ያንን ነገር እንዴት ማስቀጠል እንደሚችል መርዳት ማለት ነው። በቃ አንቺም ያንን ነገር እንድታደርጊ ነው የምፈልገው። ለምሳሌ ባልፈልግ አልፈለግኩም ሞኪ ትክክል አልፈለጉ። ግን አንድ ሰው የሆነ ስራ መስራት ፈልጎ ግን ያን ስራ እንዴት መስራት እንደማይችል ችግር ከገጠመው ሰዎችን ይጠይቃል። እኔም ያ ነገር እየገጠመኝ ያለው በቃ መሆኑን አላውቅም። ቤቴን ፈልገዋለሁ ግን ውስጥ እያጋጠመ ያለው ነገር አላውቅም። ስሜቴና ፍላጎት የተለያየ ነው። በቃ ያ በጣም ውስጤን እየረበሸ መጥቷል። እሺ ንገረኝ፣ በምን ልርዳቅ? ሌላ ጊዜ ቀስ ብለዋል ነው በቃ። ለምን ዘክራል ቤት በምንረዳ ነው ፈልገው ንገረኝ። ለምን ሰው ምን እየቀለድክ ነው እንዴ? ምን ነው ምን እዚህ ቀዳለ? አይደለም ነው አስቤ አይደለም። እንደዚህ እንዴ ከሌሊት ጀምሮ እያሰብክ ነው እንዴ መጣው? እና ምንድን ነው ከሌሊት ጀምሮ አስቤ አላሽ ነው ቃል ደስ በቃ ሰሞኑን ያረክሽብኝ ነገር ማሰብ ብቻ ነው ዘረው። ምን አረኩ ደግሞ ሰሞኑን? አንተ ወላሽ እንደባለፈው የመጀመሪያው ፕራንክም በጣም ትዝ ይልሻል? እዛ ቤት እያለ አጣልቶ ነበር በቃ የሰማሽኝ ነው ጀምራ ቤት ይያለን ትዝካለሽ? የሆነ ፕራንክ ሰራሳ በጣም ታምሽ ነበር ራሱ አክሽን ታይ ቪዲዮ ነሽ
ተራግና መመዚያውን ሰራለሁ እባክሽ እነሱን እናስቀይማቸው አሁን ተዘለኝ እስቲ በረከኪ መጀመሪያ ተዝካረሽ አይ ፍራንካ እሺ ቆይ ኖ ዌይ ዞመለ እኔ ዋናው መፈራው እንደ መጀመሪያ እንዳትሆኝብኝ ተዝካለሽ ዛኔ ዘቤት ይያለን ምን ሌላ ሴት ጋር ምናን ቢሄድ ተዝቻል እንዴት ፊንትር ኮርሰሪ ነበር ከካሜራ በኋላ ራሱ ፊንትር ሰሪ ነበር እና ሹቄ ካለጅም ውስጥ ቀረጽ ነበር ተልስ ይሁን ማጂ ፕራንክ መሆን ማለት ዝም ብሎ በአንድ ቪዲዮ ማለቅ የለበትም ማይንድሽ ለውጥ አለብኝ አሁን እያጠቀሽ ያለው ውስጥሽ ያለው የማይንድ ጥያቄ ነው ያን ሁሉ ሰርቼብሻለሁ እኔ እሺ በቃ ለኔ ዝንዝጋ ይሄንን ፕራንክ ሰራ ታቃላችሁ ምን ትዝ እንዳለኝ የመጀመሪያ ቤታችን ያለን ማለትም ኢቫን የተወለደችበት ቤት ትዝካላችሁ የመጀመሪያ ቪዲዮ መሰራበት ቤት ውስጥ ትዝካላችሁ በስልክ ተደውሎ ኪዲኔ ፍቅረኛ ነው ምናምን ተብሎ የሰራነው ፕራንክ ነበር አይ ዶንት ኖ እንደምታስተውስ ታላቀም ቪዲዮ ግን ቤታችን ላይም ችግር አመጣ ነበር ከልብ እሷ በጣም ተታማበት ነበር በጣም ነበር ግን ከዛ በኋላ ደግሞ አውርተን ነበር በቃ የሆነ ነገር ስንሰራ እንሰራለን ዩቲዩበሮችም ነን እንደዚህ ነገሮች ኖርማል መሆን አለባቸው እሷ መደንገጥ የለባትም ቢለው ነገር አውርተን ነበር ከዚህ በፊት እና አሁን ስትበረከክና ስታለክስ በጣም ደነገጥኩ እንዳያማት ዛኔ ጣም አማት ነበርና ደሞ ሲጀምር አንድ ፍራንክ አለኝ ሽንት ቤት ተሰረከ ስለጠፋሁ እንዴ ሽንት ቤት ያርከኛል ነበር ኦኬ ሁለት ፕራንክ ቪዲዮ አለ እሷ በጣም ያሳመማት ቪዲዮ ሁለት ቪዲዮ አለና እናንተ እኔ ፕራንክ ቪዲዮ አትስሩ በጣም መጥፎ ነው ታዲያ እንደዚህ እናንተ ለምን ትሰራለ አውርተንበት ነበር እንዴ እኔ የማይፈርድብኝማ አውርተንበት ነበር እኮ ከአሁን በኋላ እንደዚህ ነገር ሳይጋጥሙ ፕራንክ ነው ከተባባለን በኋላ በቃ በአንዴ ስሜታችን ይያልብን ፕራንክ ስንዳረግ ደግሞ ገደቡን እንወቀ አንዱን በጣም የጠቃ ከሆነ ቶሎ መናገር አለብን የሚለው ነገር አውርተን ነበር እና ከለሪ ጀምሩ እኔ ኩላይ ታተኛ ዋንት ታንከራፈኩ አንተኛውኝም የኔ ኮረዝም አላውን እንዴ ለሊቱ ሙሉ እኮ ነው ያደረገኝ እንደዛ ደፋር ማውራት ነው እኮ ትዝም ይልህ አንተ እኮ አንተ ረስተሃል ማለት አውርተህ ተኝተሃል እኔ ላይ ግን ጭንቅላቴ እያሰበ ነበር እንዴት እንደዛ ያደርጋል ብዬ በቃሽ እንስቀው እዚህ ጋር ወይ በጣም ያስደንግጫለሁ አሁን ላዋራትና ሌላውን እንግዲህ በሌላ ቪዲዮ እነግራቸዋለሁ አሁን በጣም ደንግጫለሁ ልጆቹ ነገር ትንበረከለ እንዴና እርጅኝ ይያልክ ነው እርጅኝ ምን አይነት አማርኛ ነው ይሰምቸው ማለት ነው ካለው እርጅኝ እርዲዝ ትሬ ምን ሆኖ ነው ልጅ ነው ኦ ማለት ደግሞ በጣም እናመሰግናለን እንወዳችኋለን በቀጣይ ቪዲዮ ሰላም ሽ ነው ግሬ ድሬስ ጆ ነበር እኔ ነው እንግዲህ አወጣ ቪዲዮ አይዋል አይታወቅም ችግሩም በኢትላዩ ቦታዎች ላይ ካሜራ ማያስ ለማልች ኪሴ ውስጥ ያረኩ ነበር እና ይክራዝ ያክራዝ አላቀም አሁን ገና ሳቀና ብር ነው ማቆና ሜቢ ቪዲዮ ዲተብላሽ ሊሆን ይችላል አይ ሆፕ ሁሉም ፓርት ስለላብኝ ግን ምን እንደይመስልቶ ነው ሰግራለ በቀጣይ ቪዲዮ እስከነገረ ድረስ እንዴት ነው እንደው ደና እስቲ ሳምቱ ብለ ደጃው